ሰላም እንዴት ናችሁ የሜሮን GW ቤተሰቦችና ጓደኞች ዛሬ ደግሞ በጣም ቆንጆ ነገር ለሰውነታችን የሚስማማ እኔ ጠቅሞኛል ያልኩትን ለእናንተ ደግሞ ሼር ለማድረግ ነው ሱፕ እንዴት አርገን ሱፕ በቀላሉ አዘጋጅተን ለምሳሌ ዳይት ቢኖርባችሁ ዳይት ለመያዝ ከፈለጋችሁ ማታ ቀለል ያለ ነገር ለመብላት ከፈለጋችሁ ለኔ ረዳኝን ለቤተሰቦቼ ደግሞ ለምን ሼር አላደርግም ብዬ ነው እስቲ ዝግጅቱን በጥሞና እንከታተለው እንግዲህ እኔ የምጠቀመው ኮኮናት ኦይል ነው ምክንያቱም ኮኮናት ኦይል ሳምንትም ተናግሬያለሁ ለጤናችን በጣም ይጠቅመናል ለዳጀሽንም ለብዙ ነገር ለጸጉራችን ለፊታችን ለምንበላው እሱን እንጠቀም ብያለሁ እኔ እሱን ነው አሁን የምጠቀመው እናንተም ቤተሰቦቼ ኮኮናት ኦይል ብትጠቀሙ ለጤናችሁ ወይ አቮካዶ ኦይል ወይ ኦሊቫ ኦይል ብትጠቀሙ ደስ ይለኛል እና ዛሬ በሱ ነው የምጀምረው ማለት ነው ይሄ ኮኮናት ኦይል ነው እና ይሄ ደግሞ ሽንኩርት ነው ኦሬዲ ከትፍ ያዘጋጅቻለሁ ሽንኩርቱን እዚህ ላይ አረጋዋለሁ ይታያችኋል ብዬ ተስፋ አረጋለሁ እና በቃ ሽንኩርቱን እንደዚህ እናቅላለዋለን ከዛ በኋላ የምንፈልጋቸውን ግብአቶች አደርግባቸዋለሁ ማለት ነው እና ይሄ በጣም ቆንጆ ነው እራታችንን በተለይ ምሳም ቢሆን አንዳንዴ ብዙ መብላት ካልፈለጋችሁ ሰውነት ለመቀነስ ከፈለጋችሁ ይሄ ጤነኛ የተሟላ ነገር ያለው ምግብ ነው ማለት ነው ለሰውነታችን በጣም ይጠቅመናል እና ያንን ነው እኔ እንግዲህ ለራሴ ፕራክቲስ ማድረገው ለራሴ ምን ለማመደውን ነው ለእናንተ ይሄ ደግሞ የተጠበሰ ስጋ ነው ማድረገው ማለት ነው ሰውነታችን ሁሉንም ነገር ፕሮቲንም ሁሉን ነገር ማግኘት አለበት ዳይትም ስንል የተመጣጠነ ነገር ማግኘት አለብን ሰውነታችንም እንዳይጎዳ ማለት ነው እና ይሄ የተጠበሰ ስጋ ነው ይሄ ደግሞ ካሮት ነው ካሮትን ጠብሼ ነው ካሮቱን አረግበታለሁ ካሮቱን እሱ ከቀላቀልኩት በኋላ ደግሞ ይሄኛው ደግሞ ብሮኮሊን ነው ታቃላችሁ ብሮኮሊን በጣም ቆንጆ ነው ለሰውነታችን ለጤናችንም በጣም የሚስማማ ነው ብሮኮሊን አረግበታለሁ ማለት ነው አሁን ብሮኮሊኑን አረኩበት በጣም ቆንጆ ነው ትወዱታላችሁ በቃ ሀል ለጤናችን በጣም የሚስማማ ነው በቃ በቀላሉ ወደ ሰውነታችን ገብቶ ጤና ስንተኛ ራሱ ምንም አይጨንቀንም ይሄንን ሱፕ ብቻ ጠጥተን ብንተኛ በልተን ብንተኛ በጣም ቆንጆ ነው ማለት ነው በጣም ቆንጆ ነው ትወዱታላችሁ ለጤናችን የሚስማማ ነገር ነው ያዘጋጀሁት ማለት ነው እና ይሄ ብሮኮሊኑ ነው ቲማቲሙንም ይሄ ቲማቲም የተከተፈ አብሬ አቁላላዋለሁ ማለት ነው እኔ እጄን ተጠንቅቄ ነው የምሰራው ምክንያቱም ታላቅ እጃችንን ካቃጠለን በጣም ከባድ ነው ስለዚህ እሳት ላይ ስንሰራ ለእጃችን ጥንቃቄ ማድረግ አለብን እኔ እንደዛ ነኝ በጣም ተጠንቅቄ ነው የምሰራው እሳት ላይ ስሰራ ማለት ነው እና ሁላችንም እንደሱ ማድረግ አለብን በጣም የሚያምር ነው በጣም ደስ የሚል ነው ሲታይም ደስ ይላል በጊዜ ብሱ ስንበላውም ለጤናችን በጣም የሚስማማ ነው እና የኔ ቤተሰቦች እንግዲህ ጤናችሁንም ራሳችሁንም እንድትጠብቁ
በዚህ አጋጣሚ ላበረታታችሁ ወዳለሁ። ምንም ሰዓት አይፈጅብንም፣ በቃ ምንም ሰዓት አይፈጅም። ግፋቢ እንዶ ከበዛ 20 ደቂቃ እንደኔ ባጠባብሱት ሽንኩርቱን አቅላልታችሁ አንድ ላይም መጠባበስ ትችላላችሁ። ግን ካሮቱ ቶሎ ስለማይበስልልኝ ነው ጠብሼ እንትን ያልኩት ማለት ነው። ይሄኛው ደግሞ ዝኩኒ ነው። ዝኩኒ ታውቃላችሁ፣ ባለፈው ውሃ ውስጥም ጨምሬ እንደምጠጣ ነግሬያችኋለሁ። ስንበላው በጣም ቆንጆ ነው። ሰላጣ ውስጥም ብናረግ እንደዚህ ሱፕ ምንሰራ ውስጥም ብናረግ በጣም አሪፍ ነው እና ይሄኛውንም አረግበታለሁ ማለት ነው። በጣም ቆንጆ ነው፣ ትወዱታላችሁ። ሲታይ ራሱ በቃ ብሉኝ ብሉኝ ነው የሚለው እና በጣም አሪፍ ነው። እንደዚህ አርጋችሁ ለጤናችሁ የሚስማማችሁን ነገር ሰርታችሁ እንድትበሉ አበረታታችኋለሁ ማለት ነው። ይሄ በጣም ቆንጆ ነው፣ በጣም አሪፍ ነገር ነው። ምክንያቱም የምንበላው ምግብ በሰውነታችን ላይ በጤናችን ላይ ተጽዕኖ ያደርግብናል። እኔ እንግዲህ 10 አመት በረዳት ነርስነት ሰርቻለሁ። ስለ ጤና ብዙ አውቃለሁ፣ እውቀትም አለኝ ማለት ነው። እና ስለዚህ ቤተሰቦቼ ይሄንን እንድትመገቡ የምትመገቡትን ነገር በደንብ እንድታዩ፣ ዘይት ብዙ የበዛበት ለጤናችሁ የማይስማማውን ነገር እንደምን ብላችሁ ቀስ እያላችሁ መቀነስ ብትችሉ ደስ ይለኛል። እኔ እንደዛ ነው ያረፍኩት። ቀስ እያልኩ የማይስማማኝም ለጤና የማይስማማውን ነገር ቀስ እያልኩ ከልምዴ አስወጣሁት ማለት ነው እና እግዚአብሔር ይመስገን በጣም ጤነኛ ነኝ። እናንተም እንደዚሁ አመጋገባችሁን እንድታስተካክሉ ያለኝን እውቀቴ ሼር ላረጋችሁ ነው ማለት ነው እና አሁን በደንብ ተቆላልቷል እና እዚህ ጋር የፈላ ውሃ አለ። ለሱፑ ያዘጋጀሁት ውሃ ነው። ይሄን አረግበታለሁ ማለት ነው። ፍጥነት ይኖረናል። የፈላ ውሃ ካረግንበት ምግባችን ቶሎ ለመድረስ ቶሎ ይደርስልናል ማለት ነው እና ይሄ የፈላ ውሃ በዚህ አፍልቼው ነው እና እሱ እየበሰለ አሁን ለምሳሌ ይሄ ብሉቤሪ እንደዚህ አይነት ነገሮች እኔ አሁን በፊት እንደነገርኳችሁ ዝንጅብል፣ ኩከምበር እንደዚህ አይነት ነገሮችን አዘወትር ነበረ። አሁን ደግሞ ሞር ደግሞ ይሄኛውን ለመጨመር ማለት ብሉቤሪ በጣም ለጤንነታችን ጥሩ ነው። በተለይ ከ50 በላይ በታችን ብንሆን የመርሳት ችግር ያለብን ሰዎች ይሄ በጣም እንዳንረሳ ሰውነታችንን ይደግፋል ማለት ነው ብሉቤሪ። ስለዚህ ይሄ በሐኪሞችም የተረጋገጠ ስለሆነ ከአመጋገባችን ውስጥ ይሄንን ልምድ እንድናደርግ ሼር አረጋችኋለሁ። ጥሩ ጥሩ ነገር ለኔ ጠቀመኝን ከምሰማው ከማነበው ያየሁትን ነገር ለእናንተ ሼር አረጋለሁ ማለት ነው እና አሁን ይሄኛውን ብሉቤሪ ጁስ አርጌ እጠቀማለሁ ማለት ነው። እንዴት ያው ጁስ እንዴት እንደሚመጣ ታውቃላችሁ፣ ግን እንደው ላነቃቃችሁ ስለፈለኩ ነው እና አሁን ይሄኛውን እሱ እየበሰለ ሱፓችን እየበሰለ ጁሱን እሰራለሁ ማለት ነው። እዚህ ጋ ነው ይታያችኋል ብዬ ተስፋ አደርጋለሁ። እና እዚህ ጋ ኦሬንጅ ጁስ አድርጌያለሁ ኦሬዲ ማለት ነው። ይሄ ደግሞ ብሉቤሪ ነው፣ ቀይና ጥቁር ብሉቤሪ፣ እሱን ነው የምመታው ማለት ነው። ኦኬ። እና ይኸውላችሁ ይሄን እንግዲህ በቃ አሁን በጥቂት ደቂቃ ውስጥ ይሄንን ሰርቼ እንትን እላለሁ ማለት ነው። ሞላ መሰለኝ እና ስለሞላ ነው።
እና ቀስ ይያልን ምንም ያቸኩል ነገር የለም ቢበላችን ቀስ ይያል እንትን እንላለን ማለት ነው እንለማመዳለን እንደምታዩት 5 ደቂቃ ባልሞላ ጊዜ ውስጥ ይሁንና ጁሱን ሰራው ማለት ነው ምናልባት ብዙ ስኳር ማትጠቀሙ ዲያቤቲክ ምናምን እንደዛ አይነት ችግር ያለባችሁ በውሃ መጠቀም ትችላላችሁ እንደሚመቻችሁ በክራምበሪ ጁስ እኔ በኦረንጅ ጁስ ነው የሰራሁት በጣም ቆንጆ ነው እንግዲህ እንደነገርኳችሁ ብሉቤሪ በጣም አሪፍ ነው በጣም ለጤናችን የሚስማማ ነው እና ይወላችሁ እሱ እየበሰለ ይሄኛውን ሰራው ማለት ነው ይሄው ምግባችንም ሱፓችንም እየደረሰ ነው በጣም ያምራል በጣም ቆንጆ ሆኖ እየደረሰ ነው ይወላችሁ በጣም ደስ ይላል ግሪን አረንጓዴነቱ ራሱ በጣም ነው ደስ የሚለው እና በጣም ደስ ይላል በቀላሉ ምግባችንን ሰርተን ጤነኛ የሆነ ምግብ ሰርተን እንመገባለን ማለት ነው እና አሁን እንግዲህ ትንሽ ቃሪያ አረግበታለሁ ይሄው እቺ ቃሪያ ከተፈቷል ቃሪያ ማትወዱ የሚያቃጥላችሁ ከሆነ አታድርጉ እኔ ቃሪያ ስለምጠቀም ነው ማረገው በጣም ቆንጆ ሆኖ እየደረሰ ነው በቃ ያምራል ሲያዩት ራሱ በጣም ነው የሚያምረው አይ ሆፕ እንደምትወዱት ተስፋ አደርጋለሁ ይሄ ለጁሱ ነው እንግዲህ ይኸውላችሁ በቀላሉ በትንሽ በአጭር ሰዓት ውስጥ እንደዚህ የሚያምር ሱፕ ሰርቼ ይሄ ደግሞ ደረቅ ዳቦ ነው ቶስት የተደረገ ማለት ነው ከፈለጋችሁ እናንተ በዳቦ በቶስት በተደረገ በተጠበሰ ዳቦ መጠቀም ትችላላችሁ ካልፈለጋችሁም ደግሞ ልክ ሱፑን ባዶውንም መጠቀም ትችላላችሁ ማለት ነው ይሄ እንግዲህ እኔ በዳቦ ነው የተጠቀምኩት እራትም ሊሆን ይችላል ምሳም ሊሆን ይችላል ዳይት ለመለማመድ የምትፈልጉ ቀስ እያላችሁ ምሳችሁን ሁለት ቁርጥ የምትበሉ ከሆነ ሱፕ ታረጋላችሁ ወይ እራታችሁን እንደዛ ቀስ እያላችሁ ሰውነታችሁን እኔ እንደዛ እያረኩ ስለሆነ ነው ለመቀነስ ቀስ እያልኩ ከምበላው እየቀነስኩኝ እየተለማመድኩ ነው ማለት ነው እናንተም እንደዛው እያረጋችሁ እንድትለማመዱ የኔን የተለማመድኩትን እኔ የጠቀመኝን ለእናንተ ሼር ለማድረግ ነው እና አሁን ሱፑ ደርሷል ጨውና ትንሽ ቅመም ላርግበት ይሄ ነጭ ሽንኩርት ነው ነጭ ሽንኩርት የተፈጨ የተቀላቀለ ነጭ ሽንኩርት ነው ትንሽ ጣዕም እንዲኖረው ትንሽ ነጭ ሽንኩርት አረግበታለሁ ይሄ ደግሞ ጥቁር አዝሙድ ነው ብላክ ፔፐር ይሉታል እሱን ደግሞ ትንሽ አረግበታለሁ ከጥቁር አዝሙዱ ራሱ ጥቁር አዝሙዱ ቴስቱ ደስ ይላል ሳናበዛ ትንሽ ቅመም ቴስት አፋችን ላይ ጥሩ ጣዕም እንዲኖረው ማለት ነው ትንሽ ኮረሪማ ትንሽ ነው ያረኩበት ሳላበዛ እና ይሄ ደግሞ ጨው ነው ጨው ትንሽ አረኩበት ማለት ነው እንዲህ ብን ነው ያረኩበት ከፈለጋችሁ እናንተ በምትፈልጉት መጠን ጨውን ማረግ ትችላላችሁ ማለት ነው አሁን እንግዲህ ደርሷል በጣም ቆንጆ ሆኖ ይሄው እንደምታዩት በጣም ነው የሚያምረው በጣም አረንጓዴነቱ ራሱ በጣም ደስ ይላል ስጋም አለው ካሮትም አለው ዝኩኒም አለው ቃሪያም አለው ሁሉ ነገር የተመጣጠነ ነው ያለው እና እንደዛ እያደረግን ራሳችንን እንድንጠብቅ አበረታታችኋለሁ ማለት ነው አሁን እንግዲህ ያው እንደተለመደው እንዴት አድርጌ እንግዲህ ይኸው ሱፑን እንደሰራሁት በቀላሉ ቆንጆ ሱፕ ሰርቻለሁ እና ከሱ ላይ እንግዲህ ትንሽ አረግና አሳያችኋለሁ ማለት ነው ምክንያቱም ስጋው ሁሉ የተጠባበሰ ስለሆነ ብዙ ጊዜ አይፈጅብንም ማለት ነው
እና ይሄ አሁን ቆንጆ ሱፕ ነው ዳቦ ይሄ ሲደረግበት ይለሰልሳል ማለት ነው እና ቆንጆ አርገን እራታችንን ወይም ምሳችንን እንዴት አርገን እንደምንመገብ በቀላሉ ሰርተን ለጤናችን የሚስማማ ነገር ሰርተን ይሆናችሁ በጣም ነው የሚያምረው ዳቦ ጋራ በጣም ደስ ይላል እና ብሮኮሊኑ ራሱ በጣም ቆንጆ ነው ለጤናችን የሚስማማ ነገር ነው ማለት ነው እና ስለዚህ ለጤናችን የሚስማማ ነገር ይሄ ደግሞ ሰላንትሮ በጣም ወዳለው እዚህ ሀገር ሰላንትሮ ይሉታል ድምብላል መሰለኝ በእኛ ቋንቋ እና እሱ ላይ ትንሽ አረግበታለሁ ድምብላሉ በጣም ደስ ይላል ላይክ ሰላጣም ስሰራ ይሄኛው ድምብላል አረግበታለሁ ቅጠሉን ሽታው ራሱ በጣም ደስ ይላል ማለት ነው በጣም ደስ ይላል ይሁላችሁ ግሪንነቱ ምናምን በጣም ነው የሚያምረው እንደሚታያችሁ በጣም ቆንጆ ነው ብሉኝ ብሉኝ የሚልና የኔ ቤተሰቦች እንደዚህ ሰርታችሁ ራሳችሁን እንድትጠብቁ በትህትና ጠይቃችኋለሁ ይሄ ደግሞ ብሉቤሪ በጣም አሪፍ ነው አይምሯችን የመርሳት ችግር እንዳይኖርብን ይረዳናል በጣም ቆንጆ ነው እኔ በኦሬንጅ ጁስ ነው የሰራው በጣም አፍ ላይ ራሱ እንዴት ቆንጆ መሰላችሁ እና ልምድ እናድርገው በቃ አሁን እኔ ብሉቤሪ ብዙ ልምድ አላረኩትም ነበር አሁን አይምሮን ለመርሳት ለብዙ ነገር ይጠቅማል ተብሎ ስሰማ አሁን ይሄንን ደግሞ ልምድ ለማድረግ እየተለማመድኩ ነው ማለት ነው እናንተም የምግብ አመጋገብ ዘዴያችሁን የምትጠጡትን እንድትቀይሩ ለሰውነታችሁ ለጤናችሁ ለሁሉ ለአይምሯችሁ የሚስማማውን ነገር እንድታደርጉ አበረታታችኋለሁ ማለት ነው እስቲ ሱፑን እንቅመሰው በጣም ቆንጆ ነው ይሄው እንደምታዩት ይሄው እንግዲህ ይሄ እንትኑ ዳቦውን ራሱ አለስልሶታል እስቲ እንቅመሰው ይሄ ኩከምበር ነው በጣም ነው የሚጣፍጠው እንዴት ብዬ ልንገራችሁ ቅርቤ ብትበሉ ብትሆኑ ብጋብዛችሁ ደስ ይለኝ ነበር አይ ሆፕ ሰርታችሁ ይሄንን እንደምትመገቡ ተስፋ አደርጋለሁ ጥሩ የምግብ አመጋገብ ዘዴን እንድትጠቀሙ አበረታታችኋለሁ እኔ ያወቅኩትን ለእናንተ ደግሞ አሳውቃለሁ ማለት ነው የሜሮንጂ ደብሉ ቤተሰቦች ስለተከታተላችሁኝ እስከ መጨረሻው ስላያችሁኝ አመሰግናችኋለሁ ሰብስክራይብ ላይክ ሼር እያደረጋችሁ እንድታበረታቱኝ በትህትና ጠይቃችኋለሁ በሚቀጥለው ደግሞ ሳምንት ቆንጆ ለእናንተም የሚስማማ ለእኔ የጠቀመኝን ነገር ሼር አደርጋችኋለሁ ደህና ሁኑ እግዚአብሔር ይባርካችሁ እግዚአብሔር ሀገራችን ኢትዮጵያን ሰላም ያርግልን ፍቅር ያርግልን የምንኖረውንም አሜሪካንም አገር ሌሎም ኤሮፕም ሁሉ በመላው ዓለም የምትኖሩ ኢትዮጵያውያኖች ሰላም እመኝላችኋለሁ ባላችሁበት ጤና እመኝላችኋለሁ ደህና ሁኑልኝ በሚቀጥለው ሳምንት ቆንጆ ቪዲዮ ይዤ በፊታችሁ ቀርባለሁ ደህና ሁኑ ባይ ባይ እወዳችኋለሁ ባይ